የታሰሩት ጋዜጠኞች ለፍርድ ቤት አቤቱታ ስለማቅረባቸው ተፈጽመዋል በተባለው የጦር ወንጀል ላይ ምርመራ ስለመጀመሩ ዓለም አቀፋዊ ተቀባይነታቸው የተሻለ መሆኑን ፕሬዚደንቱ ስለመግለጻቸው ሰላም ጤና ይስጥልን እንደምናደራችሁ አደራችሁ የተከበራችሁ አድማጮቻችን ከሀራምቤ ሬዲዮ 987 የዕለተ አርብ ሰኔ 7 ቀን 2016 ዜናዎችን አሁን እንነግራቸዋለን ቀደም ሲል ርዕሳቸውን የጠቆምናችሁን ጨምሮ ሌሎችም የሀገር ቤት አህጉራዊና አለም አቀፍ ዜናዎችን ይዘናል የሀገር ቤቶችን በማስቀደም ዮሴፍ ዳሪዮስ ዜናዎቹን እነግራችኋለሁ አራምቤ ሬዲዮ 987 ከነሙሉ ክብሩ በተደጋጋሚ በአባላቶቹና አመራሮቹ ላይ አፈናና እስር እየደረሰባቸው እንደሆነ ፓርቲው አስታውቋል እናት ፓርቲ ይህንን ያለው የፓርቲው የላሊበላና አካባቢው ቅርንጫፍ አባል ሰኔ አራት ቀን 2016 መታሰራቸውን አስመልክቶ ባወጣው መግለጫ ነው የፓርቲው አባል አቶ ስብስብ ገና ነው ከምሽቱ ሶስት ሰዓት ላይ ከመኖሪያ ቤታቸው በመንግስት የታጠቁ ኃይሎች እንደወሰዷቸው ፓርቲው ለሀራምቤ ሬዲዮ 987 በላከው መግለጫ አስታውቋል ፓርቲው በመግለጫው ቤተሰቦቻቸው መጠየቅ አትችሉም በመባላቸው ምክንያት አባሉ እስካሁን ያሉበትን ሁናቴ ማወቅ አልቻልንም ብሏል የፓርቲው አባላት እፈናና ስር የፖለቲካው ስብራት አንድ ማሳያ መሆኑን የገለጸው ፓርቲው መንግስት አባላቱን እያሳደደ ማሰሩን እንዲያቆም አሳስቧል ከሳምንታት በፊት በደቡብ ጎንደር ዞን የታችጋይንት ወረዳ የእናት ፓርቲ ሰብሳቢ የሆኑት አቶ ሶሎሞን ዲበኩሉ ተፈራ መታሰራቸውም እንዲሁ የፓርቲው ህግና ስነ ስርዓት ክፍል ሀላፊ አቶ ዋልልኝ አስፋው ታስረው በነጋታው መለቀቃቸው እንደተነገረ ይታወሳል በአስቸኳይ ጊዜ አዋጅ ወቅት በሀገርና በዜጎች ላይ ከፍተኛ ጉዳት መድረሱን ነጻነትና ኩልነት ፓርቲ ገልጿል በአማራ ክልልና በሌሎችም የኢትዮጵያ አካባቢዎች ተፈጻሚነት በነበረው የአስቸኳይ ጊዜ አዋጅ የአስር ወራት ቆይታ ወቅት በሀገርና በዜጎች ላይ ከፍተኛ ጉዳት መድረሱን ነጻነትና ኩልነት ፓርቲ ገልጿል በእነዚህ ወራት የደረሱ ጉዳቶች የአስቸኳይ ጊዜ አዋጅ በማወጅና በማራዘም የፖለቲካ ችግሮቻችንን መፍታት እንደማይቻል በጉልህ ያሳዩ ናቸው ብሏል ፓርቲው ተቃዋሚው ነጻነትና እኩልነት ፓርቲ አስቸኳይ ጊዜ አዋጁን በተመለከተ ባወጣው መግለጫ አዋጁ ተግበራዊ ሆኖ በቆየባቸው ጊዜያት ተፈጽመዋል ያላቸውን የሰብአዊ መብት ጥሰቶች ዘርዝሯል በእነዚህ ጊዜያት ሰላማዊ ዜጎች መገደላቸውንና ለከባድ አካል ጉዳት ለአፈና ለመፈናቀል መዳረጋቸውንም ገልጸዋል። በአዋጁ ሳቢያ በርካቶች መታሰራቸውንም እንዲሁ አስታውቋል ፓርቲው በዚሁ መግለጫው ባለፉት አስር ወራት በበርካታ የኢትዮጵያ አካባቢዎች ዜጎች ከቦታ ወደ ቦታ የሚያደርጉት እንቅስቃሴ እጅጉን ተገጥቷል ብሏል ይህ በተለይ ጎልቶ የሚስተዋለው በአማራና ኦሮሚያ ክልሎች መሆኑንም አመልክቷል በዚህም ሳቢያ በአካባቢዎቹ ያለው ማህበራዊና ኢኮኖሚያዊ እንቅስቃሴ ክፉኛ ተጎድቷል ሲልም አክሏል በፖሊስ ቁጥጥር ስር የሚገኙት የኢህፓ ሊቀመንበር ዝናቡ አበራ ታመው ሆስፒታል መግባታቸውን ፓርቲያቸው አስታውቋል የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህፓ ሊቀመንበር ፕሮፌሰር ዝናቡ አበራ ታስረው ከሚገኙበት ሶስተኛ ፖሊስ ጣቢያ ታመው ራስ ደስታ ሆስፒታል መግባታቸውን የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት አስታውቀዋል ሊቀመንበሩ ከሁለት ወራት በላይ በአዋሽ አርባ ወታደራዊ ካምፕ ታስረው እንደከረሙ ያስታወሱት መጋቢ ብሉይ አብርሃም አዋሽ አርባ እንኳን እድሜያቸው ለገፋ እንደርሳቸው አይነት ሰው ቀርቶ ጤናማ ሰውንም ህመምተኛ የሚያደርግ ስፍራ ነው ሲሉ ገልጸውታል የኢህፓ ሊቀመንበር ዝናቡ አበራን ጨምሮ ሌሎች ዘጠኝ ተጠርጣሪዎች ረቡ ዕለት አራዳ ምድብ ጊዜ ቀጠሮ ችሎት ቀርበው የ12 ቀናት ጊዜ ቀጠሮ እንደተሰጠባቸው ይታወቃል ከዚህ የችሎት ውሎ በኋላ ሊቀመንበሩ ህመም በርትቶባቸው ወደ ራስ ደስታ ሆስፒታል እንዳቀኑ ነው የተሰማው በመንግስት የጸጥታ ኃይሎች ታጅበው በራስ ደስታ ህክምናቸውን እየተከታተሉ ቢሆንም አዳራቸው ግን ሶስተኛ ፖሊስ ጣቢያ መሆኑን ምክትል ሊቀመንበሩ አስረድተዋል ሊቀመንበሩ በአጋጠማቸው ህመም ለሚደርስባቸው ማንኛውም አይነት አሉታዊ ውጤት መንግስት ተጠያቂ እንደሚሆንና ሀላፊነቱንም እንደሚወስድ ምክትሉ አስጠንቅቀዋል በምስራቅ ጎጃም በጦርነት ምክንያት ለፈተና የሚቀመጡ የ12ተኛ ክፍል ተማሪዎች 577 ብቻ ናቸው ተብሏል በአማራ ክልል በምስራቅ ጎጃም ዞን ከ20 ገደማ የ12ተኛ ክፍል ተፈታኞች በጦርነቱ ምክንያት 577 ተማሪዎች ብቻ ለፈተና እንደሚቀመጡ ተነግሯል በአማራ ክልል ምስራቅ ጎጃም ዞን ብቻ ከ996 ትምህርት ቤቶች ውስጥ በስራ ላይ የሚገኙት 32ቱ ብቻ መሆናቸውን ከክልሉ ትምህርት ቢሮ የተገኘው መረጃ ያሳያል በ2016 የትምህርት ዘመን ከአንደኛ እስከ ሁለተኛ ደረጃ ድረስ ከ539996 በላይ ተማሪዎች ወደ ትምህርት ገበታ ይገባሉ ተብሎ ቢጠበቅም ወደ ትምህርት ቤት የመጡት ግን ከ13000 አይበልጡም ተብሏል በብሔራዊና ክልላዊ ፈተናዎች ላይም ግጭቱ መስተጓጎል የፈጠረ ሲሆን የስድስተኛ ክፍል ክልላዊ ፈተና 791 ትምህርት ቤቶች 42000 የሚጠጉ ተማሪዎችን መፈጠን ቢኖርባቸውም ለፈተና የሚቀመጡት ግን ከ12 ትምህርት ቤቶች የመጡ 56 ተማሪዎች ብቻ ናቸው ተብሏል 38203 ተማሪዎች የስምንተኛ ክፍል ፈተና እንደሚፈተኑ ቢጠበቅም በዞኑ ባለው ከፍተኛ የጸጥታ ችግር ሳቢያ መፈተን የሚችሉት 431 ተማሪዎች ብቻ መሆናቸው ተገልጿል በአማራ ክልል አንድ ዓመት የሆነው የትጥቅ ውጊያ በትምህርት ላይ ከፍተኛ ቀውስ መፍጠሩን ከክልሉ ትምህርት ቢሮ የተገኘው መረጃ ያሳኛል 98 ሬዲዮ ሙሉ ክብሩ ከሀራምቤ ሬዲዮ 987 ዜናዎቻችንን እያደመጣችሁ ነው አድማጮቻችን የሀገር ቤት ዜናዎችን እየነገርናችሁ ነው እንቀጥላለን የመገናኛ ዘዴዎችን መጥለፍን የሚፈቅደው ረቂቅ አዋጅ ተቃዋሚዎችን ማሳደጃ እንዳይሆን የምክር ቤት አባሉ አሳስበዋል ለህዝብ ተወካዮች ምክር ቤት የቀረበው ያለ ፍርድ ቤት ትእዛዝ የመገናኛ ዘዴዎችን መጥለፍ የሚፈቅደው ረቂቅ አዋጅ የመንግስት ተቃዋሚዎችን ማሳደጃ እንዳይሆን የምክር ቤት አባላት አሳስበዋል ከምክር ቤቱ አባላት ጥያቄዎችና አስተያየቶች ካነሱት መካከል በቅርቡ ለእስር ተዳርገው የተፈቱት የፓርላማው አባል ዶክተር ደሳለኝ ጫኔ ይገኙበታል ዶክተር ደሳለኝ ስጋትና አስተያየት በሚል ባቀረቡት ሀሳብ ለምክር ቤቱ የሚቀርቡ ወንጀልና ሽብር ነክ አዋጆች አስፈላጊነታቸው እንደተጠበቀ ሆኖ ተቃዋሚዎችንና መንግስትን የሚተቹ ተቋማት የዚህ አይነት ህግጋት ሰለባ ሆነው ብዙ ጉዳት እንደደረሰባቸው በማውሳት ጥንቃቄ እንዲደረግባቸው አሳስበዋል አዋጆቹን ገዢው ፓርቲ ተቃዋሚዎችን ለማሳደድ እንዳያውለው ምን ዝግጅት ተደርጓል ሲሉ ማብራሪያ እንዲሰጥበት በመጠየቅ አዋጆቹ የወንጀል ፍሬ የሆኑትን ብቻ ለይቶ ለመከታተል ና ተቃዋሚዎችን ማሳደጃ እንዳይሆን ተገቢ ድንጋጌ እንዲካተትበት ሲሉም አሳስበዋል በውይይቱ ላይ ረቂቃ በተመለከተ ማብራሪያ ያቀረቡት የስራ ኃላፊ በበኩላቸው ነባሩ አዋጅ ግልጽነት የጎደለውና በአተገባበር ሂደት እንደታየው ከሌሎች ህግጋት ጋር የማይጣጣም ወቅታዊ ለሆኑ ችግሮችን በቂ ምላሽ የማይሰጥ ሆኖ በመገኘቱ በአዲስና በተሟላ የህግ ማዕቀፍ መተካት ስላስፈለገ ረቂቃ አዋጁ ተዘጋጅቷል ሲሉ ገልጸዋል ከአስቸኳይ ጊዜ አዋጅ ጋር በተያያዘ በእስር ላይ የሚገኙ ሶስት ጋዜጠኞች አካልን ነጻ የማውጣት አቤቱታ ለፍርድ ቤት አቅርበዋል ቀደም ባለው ሳምንት ካበቃው የአስቸኳይ ጊዜ አዋጅ ጋር በተያያዘ በእስር ላይ የሚገኙ ሶስት ጋዜጠኞች አካልን ነጻ የማውጣት ወይም ሂቢያስ ኮርፐስ አቤቱታ ለፍርድ ቤት አቅርበዋል አቤቱታውን በጠበቆቻቸው በኩል ለፌዴራል የመጀመሪያ ደረጃ ፍርድ ቤት ያቀረቡት ጋዜጠኞች በቃሉ አላመራው በላይ ማናየና ቴዎድሮስ ዘርፉ መሆናቸው ታውቋል ጋዜጠኞቹ አቤቱታቸውን ያቀረቡት የፌዴራል ፖሊስ ህገ መንግስታዊ መብታቸውን በመጣስ በእስር እንዲቆዩ በማድረጉ መሆኑን ከጠበቆቻቸው አንዱ የሆኑት አቶ አዲሱ ጌታነህ ለመገናኛ ብዙሀን አስታውቀዋል ሶስቱ ጋዜጠኞች ካለ ፍርድ ቤት ትእዛዝ መያዛቸው ከተያዙም በኋላ በአርባ8 ሰዓታት ውስጥ ፍርድ ቤት መቅረብ ሲኖርባቸው ይህንን መብታቸውን መነፈጋቸውንም ጠበቃቸው አስረድተዋል የፌዴራል ፖሊስ የጋዜጠኞቹን ህገ መንግስታዊ መብት በመጣስ በእስር ላይ ማቆየቱ ህገወጥ ተግባር ነው ሲሉም የጋዜጠኞቹ ጠበቆች በአቤቱታ ላይ አመልክተዋል ዘገባው የኢትዮጵያ ኢንሳይደር ነው በአማራ ክልል ከ11 1 ወራት ውስጥ ብቻ 1 ሚሊዮን በላይ ሰዎች የወባ በሽታ መያዛቸው ተገልጿል በአማራ ክልል ባለፉት 11 ወራት ብቻ ከ1 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውን የክልሉ ህብረተሰብ ጤና ኢንስቲትዩት አስታውቋል የክልሉ ጤና ቢሮና የከተማ አስተዳደሩ ጤና መምሪያ ኃላፊዎች ጭምር በክልሉ የወባ በሽታ በከፋ ሁናቴ እንደደረሰ ማረጋገጣቸውንም የዶይቸበለ ዘገባ ያመለክታል የክልሉ ጤና ተቋማት ኃላፊዎች እንደገለጹት በክልሉ ባለው ግጭት ሳቢያ በተደጋጋሚ የመንገዶች መዘጋጋት በወባ በሽታ መከላከል ስራ ላይ መዳከምን አስከትሏል እንዲሁም የመድኃኒት ስርጭት ደግሞ ተስተጓጉሏል ብለዋል የዘገባው ምንጭ ዋቢ ያደረጋቸው የጤና መምሪያ ኃላፊዎች በበኩላቸው ህብረተሰቡ ወባን ለመከላከል ያለው ዝቅተኛ ግንዛቤና ቸልተኝነት ሌላው ምክንያት መሆኑን አስረድተዋል የበሽታው ስርጭት የክልሉ መዲና የሆነችውን ባህር ዳር ውስጥ መበራከቱንም ተገልጿል የባህር ዳር ከተማ የአስተዳደር ጤና መምሪያ ኃላፊ ወይዘሮ አለም አሰፋ እንደተናገሩት ህብረተሰቡ ያለው የትንኝ መከላከያ የአልጋ አጎበር አጠቃቀም ዝቅተኛ በመሆኑና ሌሎች የመከላከል ስራዎች ቸል በመባላቸው በሽታው በብዛት በከተማ መታየቱን አስረድተዋል አክለውም ባለፈው ሳምንት 7 ሰዎች የወባ መርመራ አድርገው በ 20460 ሰዎች ላይ በሽታው መገኘቱንም ተናግረዋል አራምቤ ሬዲዮ 987 ሙሉ ክብሩ አድማጮች ከሀራምቤ ሬዲዮ 987 ዜናዎችን እየነገርናችሁ ነው ዜናዎቻችንና ዝግጅቶቻችን በስርጭት በራዲዮ በተጨማሪ በዜናው አማራጭም ይደመጣሉ ከዚያም በተጨማሪ ያመለጧችሁን ዝግጅቶቻችንን በድጋሚ መስማትን ከፈቀዳችሁ በኦፊሴላዊ የዩትዩብ ገጻችን ላይ ይገኛሉ አሁን ከአፍሪቃ ጎር የተሰሙትን ዜናዎች ልንነግራችሁ ነው ይህኛውን አስቀድመናል በዳርፉል ተፈጽመዋል በተባለው የጦር ወንጀል ላይ ምርመራ ተጀምሯል በሱዳን የዳርፎር መዲና በሆነችው አልፋሺር ተፈጽመዋል በተባለው የጦር ወንጀል ና የሰብአዊ መብት ጥሰት ላይ ምርመራ ማድረግ መጀመሩን አለም አቀፉ የወንጀል ችሎታ አስታውቋል የችሎቱ ዋና አቃቤ ህግ የሆኑት ካሪም ካን የድምፅና የምስል ቅጅን ጨምሮ ማንኛውም ማስረጃ ያላቸው ሰዎች ለቢሮው እንዲልኩ ጠይቀዋል እስካሁን ለቢሮቸው የደረሱ ማስረጃዎች የሀገር ውስጥ ተፈናቃዮችን ጨምሮ በሲቪል ሰዎች ላይ ተደጋጋሚና እየቀጠሉ ያሉ ጥቃቶች መፈጸማቸውን የሚገልጹ እንደሆኑ ዋና አቃቤ ህጉ አስረድተዋል በተጨማሪም አስገድደው መድፈርን ጨምሮ በሴቶች ላይ የጾታ ጥቃት መድረሱንም የተላኩት ማስረጃዎች እንደሚያሳዩ ጠቁመዋል አቃቤ ህጉ አክለውም ሲቪሎች በሚኖሩባቸው አካባቢዎች በከባድ መሰ ያ እየተደበደበ እንደሆነ ና በሆስፒታሎችም ሆኑ በሌሎች ተቋማት ላይ ዘረፋዎች መፈጸማቸውን የቀረቡት ክሶች ያሳያሉ ብለዋል በአልፋሺር 18 ሚሊዮን ነዋሪዎችና ተፈናቃዮች የሚገኙ ሲሆን ሺህ የሚሆኑት መኖሪያቸውን ጥለው ሸሽተዋል የፈጥኖ ድራሽ ድጋፍ ሰጪ ኃይሉ በከተማ በሚገኝ ብቸኛው ሆስፒታል ላይ ባለፈው እሁድ ጥቃት መፈጸሙን ድንበር የለሽ የሐኪሞች ቡድን ገልጾ እንደነበር ይታወሳል በሱዳን ሰራዊትና በፈጥኖ ድራሽ ድጋፍ ሰጪ ኃይሉ መካከል በአልፋሺር ከፍተኛ ውጊያ እየተካሄደ ይገኛል በደቡብ አፍሪቃ ለመጀመሪያ ጊዜ በዝንጀሮ ፈንጣጣ የአንድ ሰው ህይወት ማለፉ ተገልጿል በደቡብ አፍሪቃ በዝንጀሮ ፈንጣጣ በሽታ ሳቢያ የመጀመሪያው ሞት መመዝገቡን የሀገሪቱ ጤና ጥበቃ ሚኒስቴር አስታውቋል በሀገሪቱ እስካሁን አምስት በላቦራቶሪ የተረጋገጡ ውጤቶች ተገኝተዋል የተባለ ሲሆን ምልክቱ የታየበት መምተኛም በፈረንጆቹ ሰኔ 10 ቀን 2024 በቴምቢሳ ሆስፒታል ህይወቱ ማለፉን የጤና ጥበቃ ሚኒስትሩ ጆሴፍ ፋላ በወጡት መግለጫ አስታውቀዋል እንደ ሚኒስትሩ ገለጻ በምርመራ የተገኙ ውጤቶች የሚያሳዩት ወረርሽኙ ወደ ተከሰተበት አካባቢ ያልተጓዙ እድሜያቸው ከ30 እስከ 39 ክልል ውስጥ የሚሆኑ ወንዶች ላይ መሆኑን ገልጸው በሽታው በየአካባቢው እየተስፋፋ እንደሆነ ማመላክተው ተገኝተዋል ከዚህ ቀደም የዝንጀሮ በሽታ ተብሎ የሚጠራው ኤምፖክስ ከዱር እንስሳት ወደ ሰዎች ሊተላለፍ የሚችል ና በቫይረስ አማካኝነት የሚሰራጭ በሽታ ነው የተለመዱት ምልክቶቹም ትኩሳት ሽፍታና የሊምፍ ኖዶች እብጠት መሆናቸውም ተነግረዋል በሽታው በማካከለኛውና በምዕራብ አፍሪካ አንዳንድ አካባቢዎች ላይ በብዛት የሚከሰት ሲሆን በሽታው በፈረንጆቹ 2022 በአለም ዙሪያ ተሰራጭቶ ወደ አውሮፓና አሜሪካ እስከሚደርስ ድረስ አይታወቅም ነበር

ከዓለም አቀፍ በተሰማ ዜና የባይደን ዓለም አቀፋዊ ተቀባይነት ከትራምፕ የተሻለ መሆኑ ተገልጿል የአሜሪካው ፕሬዚደንት ጆ ባይደን ከዶናልድ ትራምፕ የተሻለ ዓለም አቀፋዊ ተቀባይነት እንዳላቸው ከህዝብ የተሰበሰበ አስተያየትን መሰረት አድርጎ የተሰራ ጥናት ጠቁሟል ከጥር አምስት እስከ ግንቦት 21 የተካሄደው ጥናቱ 4566 ሰዎች የተሳተፉበት ሲሆን ከእነዚህ ውስጥ 43 በመቶዎቹ ባይደን በስልጣን ላይ ቢቆዩ እንደሚመርጡ ሀሳባቸውን ሲሰጡ 28 በመቶዎቹ ደግሞ የቀድሞውን ፕሬዚደንት ፕሬዚደንት ወደ ስልጣን መመለስ እንደሚፈልጉ ተናግረዋል በ24 ሀገራት ባይደን ያላቸው ተቀባይነት ከፍተኛ ሲሆን በ አንዱ ሀገራት ደግሞ ከባለፈው ዓመት አንጻር እጅግ ዝቅተኛ ድጋፍ አግኝተዋል ሆንጋሪና ቱኒዚያን በመሳሰሉ ሀገራት የትራምፕ ድጋፍ ከፍ ብሎ መታየቱን ጥናቱ ጠቁሟል በአንጻሩ ሁለቱ የ2024 ፕሬዚደንታዊ ምርጫ ተፎካካሪዎች በሀገር ቤት ያላቸው ተቀባይነት የተገላቢጦች ነው ሮይተርስ ያሰባሰበው የህዝብ አስተያየት እንደሚጠቁመው ባይደን 30 በመቶ ትራምፕ ደግሞ 40 በመቶ በአሜሪካውያን ዘንድ ተቀባይነት እንዳላቸው ተመላክቷል በሁለት ዓመታት ውስጥ ዝቅተኛ የተባለውን ተቀባይነት ያገኙት ጆ ባይደን በመጪው ምርጫ ላይ የሚኖራቸው ድጋፍ ተጽዕኖ ሊገጥማቸው እንደሚችል ተነግረዋል አራምቤ ሬዲዮ 987 ከነሙሉ ክብሩ አድማጮች አሁን በትንታኔ ወደ የሀገር ቤት ጉዳይ እናልፋለን ለቀጣይ ዓመት ጥቅም ላይ እንዲውል በመንግስት በኩል የቀረበው ወደ አንድ ትሪሊዮን ብር የሚጠጋ አመታዊ በጀት ጉዳይ እያነጋገረ ነው የምክር ቤት አባላት በረቂቅ በጀቱ ላይ የተለያዩ ጥያቄዎችን አንስተዋል ከህዝብ ተወካዮች ምክር ቤት አባላት መካከል አንዱ የሆኑት የአማራ ብሔራዊ ንቅናቄ አብን አመራሩ ዶክተር ደሳሌኝ ጫኔ በሀገሪቱ በበርካታ አካባቢዎች በተከሰተው ግጭትና ለመረጋጋት ሳቢያ ኢትዮጵያ ከባድ የኢኮኖሚ ስብራት እንደገጠማት በመግለጽ መንግስት ይህን ችግር በዘላቂነት ለመፍታት የሚወስደው መፍትሄ ምንድን ነው ሲሉም ጠይቀዋል የዚህን ዜና ዝርዝር ባልደረባችን ተምራም ሳሉ አሰናድተዋለች እንዲህ ይደመጣል የአንድ ሀገር ምጣኔ ሀብት ጤነኝነት የሚረጋገጠው የማክሮ ኢኮኖሚው ጤነኝነት ሲረጋገጥ መሆኑ የማያሻማ እውነታ ነው ታዲያ ይህ የሀገር ኢኮኖሚ መሰረት ከተናጋ ምን ሊፈጠር እንደሚችል መገመት ለማንም ከባድ አይሆንም የሀገራችን አሁናዊ የምጣኔ ሀብት ሁኔታም በዚሁ በማክሮ ኢኮኖሚ መናጋት ውስጥ የተቃኘ መሆኑን ከዘርፉ ባለሙያዎች በዘለለ በመንግስት በኩልም የታመነበት ጉዳይ ሁኗል ይህም ኢኮኖሚ መናጋት ሀገራችን በተፈጠረባት ውስጣዊ ችግር ምክንያት የተከሰተ ሲሆን ይህም የታቀደውን ያህል ገቢ እንዳይሰበሰብ ና የልማት አጋሮች ቀጥተኛ የሆነ የበጀት ድጋፍ ሙሉ ለሙሉ እንዲቆም ማድረጉን የሚኒስትሮች ምክር ቤት የቀጣይ አመት የበጀት እቅድን ይፋ ባደረገበት ሰነድ ላይ በግልጽ መቀመጡን የአማራ ብሔራዊ ንቅናቄ አብንን ወክለው የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳሌን ጫኔ ይናገራሉ ዶክተር ደሳለኝ ምክር ቤቱ ከትናንት በስቲያ ስብሰባውን ባደረገበት ወቅት በርካታ ጥያቄዎችን ያቀረቡ ሲሆን በተለይም ባለፉት ስድስት አመታት ውስጥ በሀገሪቱ በርካታ አካባቢዎች በተከሰተው ግጭትና ለመረጋጋት ሳቢያ ከባድ የኢኮኖሚ ስብራት እንደገጠማት በመግለጽ መንግስት ይህን ችግር በዘላቂነት ለመፍታት የሚወስደው የመፍትሄ እርምጃ ምንድን ነው ሲሉ ጠይቀዋል ባለፉት ስድስት አመታት ሀገራችን ውስጥ በተፈጠሩ ግጭቶች ጦርነቶች መሸፋፈን ማንችለው የኢኮኖሚ ጉዳት አስከትሏል ከፍተኛ የሆነ የማክሮ ኢኮኖሚ ኢምባላንስ ፈጥሯል መንግስት ግን ለዚህ የሚወስደው መፍትሄ ምንድን ነው መንግስት ለምንድን ነው ስር ነቀል እነዚህን ችግሮች በውይይት በድርድር መፍትሄ ወደ ማምጣትና ቅድመ 2010 ወደ ነበረው የተሻለ የኢኮኖሚ እንቅስቃሴ ውስጥ እንዲገባ አይደረገው። እና መንግስት ይህንን የማክሮ ኢንስቴቢሊቲ ለመቅረፍ መሰረታዊ የሚባለውን ማነቆ መፍታት ማይችለው ለምንድን ነው ለምን የፖለቲካ ኮሚትመንትና ቁርጠኝነት ወስዶ አገሪቱ ውስጥ ያሉ ችግሮችን ወደ መቅረፍ አይገባም ዶክተር ደሳለኝ አክለውም ከአስር ዓመት በፊት ሀገሪቱ ስታስመዘግበው የነበረውን የኢኮኖሚ እድገት በማንሳት በአሁኑ ወቅት እየታየ ያለው አፈጻጸም ዝቅተኛ መሆኑን እና በርካታ የመሰረተ ልማት ስራዎች መቆማቸውን ይጠቅሳሉ በዚህም መንግስት ይህንን መሰረታዊ የማክሮ ኢኮኖሚ ማነቁን ፖለቲካዊ ቁርጠኝነትን ወስዶ ችግሮችን መፍታት ለምን አቃተው ሲሉም ጥያቄያቸውን ሰንዝረዋል በሌላ በኩል መንግስት የሀገር ውስጥ ብድሩ በከፍተኛ ሁኔታ መጨመሩንና እዳውን በወቅቱ መክፈል እንደከበደው የበጀት ሰነዱ ላይ መጠቀሱን ገልጸው በዚሁ በታቀደው የቀጣይ ዓመት በጀትም ከፍተኛውን ድርሻ የሚይዘው ከብድር ይገኛል ተብሎ የታቀደው ገንዘብ መሆኑን አብራርተዋል በዚሁ ላይም መንግስት ይህንን ድክመት ይዞ በጀት መመደቡ ተገቢነት አለው ወይ ሲሉም የጥያቄያቸው አካል አድርገው አቅርበውት ተደምጠዋል ለነዚህና መሰል ጥያቄዎች ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው በሀገሪቱ እየተከሰተ ያለው የዋጋ ግሽበት ሀገራችንንም ሆነ ህዝባችንን ይጎዳል የሚል እምነት ስላለን እሱን ለመቆጣጠር ትኩረት ሰተን እየሰራን ነው ያሉ ሲሆን የተበጀተው በጀትም በአጠቃላይ በግብርናው በኢንዱስትሪው በንግዱና በሁሉም ዘርፎች ላይ አመርቂ ውጤት ያመጣል ብሎ በማመን የተበጀተ መሆኑን ገልጸዋል ከነ ሙሉ ክብሩ ዜናዎቹ አብቅተዋል አድማጮቻችን ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ መንግስት ወደ አንድ ትሪሊየን ብር የሚጠጋ ዓመታዊ በጀት ማቅረቡ አነጋጋሪነቱ ጨምሯል ይህን በተመለከተ ትንታኔ ዜና ነገር ናቸዋል ከዚያም በተጨማሪ እናት ፓርቲ በተደጋጋሚ በአባላቱና አመራሮቹ ላይ አፈናና ስር እየደረሰ መሆኑን ስለማስታወቁ በአስቸኳይ ጊዜ አዋጅ ወቅት በሀገርና በዜጎች ላይ ከፍተኛ ጉዳት መድረሱን ነጻነትና እኩልነት ፓርቲ ስለማስታወቁ በፖሊስ ቁጥጥር ስር የሚገኙት ሊቀመንበር ዝናቡ አበራ ታማው ሆስፒታል መግባታቸውን ፓርቲያቸው ስለመናገሩ በምስራቅ ጎጃም በጦርነት ምክንያት ለፈተና የሚቀመጡ የ12ተኛ ክፍል ተማሪዎች 577 ብቻ ናቸው ስለመባሉ የመገናኛ ዘዴዎችን መጥለፍን የሚፈቅደው ረቂ ተቃዋሚዎችን ማሰደጃ እንዳይሆን የምክር ቤት አባሉ ስለማሳሰባቸው ከአስቸኳይ ጊዜ አዋጁ ጋር በተያያዘ በእስር ላይ የሚገኙ ሶስት ጋዜጠኞች አካልን ነፃ ማውጣት አቤቱታ ለፍርድ ቤት ስለማቅረባቸው ከዚያም በተጨማሪ በአማራ ክልል በ11 ወራት ብቻ ከ1 ሚሊዮን በላይ ሰዎች በወባ በሽታ መያዛቸው ስለመገለጹ እነኚህ ከሀገር ቤት ከአፍሪቃ ህጉር በዳርፉር ተፈጽመዋል በተባለው የጦር ወንጀል ላይ ምርመራ ስለመጀመሩ በደቡብ አፍሪቃ ለመጀመሪያ ጊዜ በዝንጀሮ ፈንጣጣ የአንድ ሰው ህይወት ማለፉ ስለመነገሩ በመጨረሻ ምክ አቀፍ የጆ ባይደን ዓለም አቀፋዊ ተቀባይነት ከዶናልድ ትራምፕ የተሻለ መሆኑ ስለመነገሩ ነገረናቸዋል ጤና ይስጥል